ለስራም ሆነ ለጉብኝት ወደዚህች ከተማ ጎራ ያለ ሰው በአንድ ነገር ሳይገረም ከከተማው አይወጣም። የምንገኘው ወራቤ ከተማ ነው። ወራቤ ከተማ ላይ አንድ ትልቅ ፕሮጀክት ልናስጎበኛችሁ ነው። ይህ ፕሮጀክት መንግስትን ጠብቆ በመንግስት አቅም ወይም በመንግስት በጀት የተገነባ አይደለም። የስልጤ ማህበረሰብ ተወላጆች ይህንን ስፔሻላይዝድ ሆስፒታል ገንብተው ከመንግስት ይጠበቅ የነበረውን ማለት ነው በራሳቸው ተክተውታል። ይህ ሆስፒታል ከዚህ ቀደም ረጅም ጉዞ ለህክምና ይደረግ የነበረውን በአጭሩ እንዲደረግ አስችሏል ማለት ነው። ማህበረሰቡም አሁን ላይ በሰፊው እየተጠቀመበት ነው። ውስጥ ገብተን በደንብ እንጎበኛለን። ተነስተለን አብሮስን ለምንዋል ከዚህ በፊት በሸክም በቀሬዛ ሸክም ይዘን ወደ ጣጥ ነበር የምንሄደው። ቀጥታ ወሳና ነበር የምንሄደው። ሌላ በጮንቃይ በተለያየ ነገር እንጂ ህክምና ባለና አናቀም። ወላጅነታችን ልጆቻችን አባታችን በሆነ ነገር ነው ያለቁት። አሁን ይሄኛው ወራቤ ሆስፒታል ከሰራን በኋላ በሽታ ተወግዶልናል። ብዙ ወላጆቻችን በስርዓት ወልዶልናል። በአምቡላንስ አለን፣ ቀይ መስቀል አለን። ወጪ ብዙ አንጻሮች ወጪዎችን ቀንሰን ማራሳስ አሁን አዲስ አበባ አሁን ቢዝ ሳንቲ ባይኖራይ ብዙ ነገር ያስባለው ብዙ ነው። አሁን እዚህ ግን በግሬ በጉዞ ቢመጣ ራሱ ደርሰዋል። 14 ሄክታር መሬት ላይ ያረፈው የወራቤ ሆስፒታል 584 አልጋዎችን የያዘ ነው። ሙሉ ለሙሉ ግንባታው የተከናወነው በስልጤ ዞን ተወላጆችና የልማት ማህበሩ አስተባባሪነት ነው። ይሄ ሆስፒታል የኢትዮጵያ ምግብ መድኃኒትና ጤና እንክብካቤ ቁጥጥር ኤጀንሲም መጥቶ ያለው ነገር ይባለው ይሳድርጎ የመጀመሪያው ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተብሎ እውቅና የተሰጠው ሆስፒታል ነው። እንግዲህ አሁን ያለውን ብቻ ሳይሆን በኋላ ሊመጣው የሚችለው ማንኛውንም ቴክኖሎጂ ሊሸከም የሚችል የግንባታ እንትን እንዳለው ያው እናንተም እንዳያችሁት ማለት ነው። ተገልጋዮችን ባነጋገርንበት ወቅት ሁሉም ማለት ይቻላል ከመድኃኒት አቅርቦት ቅሬታዎች በስተቀር በአገልግሎቱ ደስተኞች ናቸው። ያለው ትንሽ ችግሩ እንትን መድኃኒት አቅርቦት ላይ የለም፣ ውጭ ላይ ነው የሚታዘዘው። ያው ታካሚውም ከመብዛቱ አንጻር ይመስለኛል ያ ነው ችግሩ። ሌላ ችግር የለም ለኔ የሚታየኝ። እጅግ በጣም ጥሩ ነው። በዚሁ ቀጥሉ ነው የምለው። አገሬ ላይ ይሄን ስላገኘው በጣም ደስተኛ ነኝ። እጅግ በጣም አልሐምዱሊላህ። ከዚህ በፊት ወደ ሌላ ሄደን እምናየው የነበረው አሁን ደግሞ በሰፈራችን በቤታችን በነጠላ ጫማ የወጣን የምንታከመው። የሚያደርጉልን እንክብካቤ ደግሞ በጣም ደስተኛ ናቸው። በቃ ሰውን የማከባበርም የማስተናገድም አላማ በጣም እንትን አላቸው። በቀን ከ700 በላይ ተገልጋዮች በዚህ ሆስፒታል ይገለገላሉ። ከ90 በላይ የቀዶ ሕክምና አገልግሎት ደግሞ በዚህ ሆስፒታል ይሰጣል። ይህ ሆስፒታል ለስልጤ ዞን ነዋሪዎች ብቻ አይደለም አገልግሎት የሚሰጠው፣ ከአጎራባች ክልሎችና ወረዳዎችም ለሚመጡ የተለያዩ ነዋሪዎችም ጭምር ነው። ሆስፒታሉ በተርሻሪ ደረጃ የሚገኝ ነው። አሁን ባለው ደረጃ የኒውሮ ሰርጀሪ አገልግሎት እዚሁ ይሰጣል። የፕላስቲክ ሰርጀሪ አገልግሎት እዚሁ ይሰጣል። ማክሲሎ ፋሻል ሰርጀሪ የምንለው ይህንን አሁን ባለው ደረጃ አዲስ አበባ ውስጥ በሚገኙ ሁለት ወይም ትላልቅ የምንላቸው ሆስፒታሎች ውስጥ የሚሰጥ ሰርቪስ ነው። እንደ ደቡብ ክልልም አንዱ ነን ማለት እንችላለን። ደቡብ ክልልም በእነዚህ ስፔሻሊቲ ሰርቪሶች በተወሰኑት አዋሳ ካለው ሆስፒታል ውጪ ሌሎች እንደ ደቡብ ክልልም እነዚህ አይነት ስፔሻሊቲዎች ያሉበት ነው። ከጨቅላ ህጻናት ጽኑ ህሙማን እስከ አዋቂዎች ጽኑ ህሙማን ወደዚህ ሆስፒታል በሪፈር ይመጣሉ። ካሉት ከ850 በላይ ሰራተኞቹና ከ30 ባላነሱ ልዩ ስፔሻሊቲ ባለሙያዎቹም አገልግሎቶቹን እየሰጠ የሚገኘው ሆስፒታሉ ክፍተቶቹን ለመድፈን እየሰራ መሆኑንም ተናግሯል። ሰው ኃይል አንጻር ከህክምና መሳሪያዎች አቅርቦት አንጻር ያሉ ጋፖች አሉ። እነዛን ጋፖች በደንብ ትኩረት አድርገን የተጀመሩ ሰርቪሶችን በደንብ ስቴብል የማድረግ ነው። ሁለተኛው ስትራቴጂክ ፕላናችን ላይ ያስቀመጥነው ምንድን ነው? ያልተጀመሩ ሰብ ስፔሻሊቲ ሰርቪሶች አሉ። ለምሳሌ የልብ ህክምና በተሟላ መንገድ ቀዶ ጥገናውን አገልግሎት ጭምር እዚሁ መጀመር አለብን ብለን እንቅስቃሴ እያደረግን ነው። ኦንኮሎጂ ሰርቪስ የካንሰር ህክምና በተሟላ መንገድ መጀመር አለብን ብለን ይህንንም እንቅስቃሴ ጀምረናል። ሌላው ከኩላሊት ጋር በተያያዘ በተለይ የኩላሊት እጥበት ሴንተር እንዲኖረን ከማድረግ አንጻርም ሊመለከታቸው የሚችላቸውን አካላቶችን ኮሚኒኬት እያደረግን ነው። ማንኛውንም አይነት ቴክኖሎጂ እንዲሸከም ሆኖ የተገነባው ሆስፒታሉ ከመደበኛ ህክምና መስጠት በዘለለ የህክምና ልህቀት ማዕከልና የምርምር ተቋም ብሎም የህክምና ቱሪዝም ማዕከል መሆንን ይፈልጋል። የግንባታው መሐንዲስ የሆነው የስልጤ ተወላጅም ባለቤትነቱን እንዲህ ይገልጻል። እንደ ግሌ ነው የማየው። የማንም ሰውን የግሌ ንብረት ነው የሚመስለኝ። የማንም እንኳን የጋራ የመላው ስልጤ ማለት ተውና የመላው ኢትዮጵያ ማለት ቅርና ለግሌ ነው የሚመስለኝ።
ህይወቴ ነው በቃ ማለት ህይወትን ለማዳን አሁን አንተ ሌላ ቦታ ነበርም ትሮጠውና ለኔ ከህይወቴ በላይ ነው አሁን ልጆቼም ቢያምብኝ የግል ህክምና አልሄድም በሞት አሁን ወላ ጤና ጣቢያ ሁላ አልሄድም እኔ ሮጬ የምመጣው እዚህ ነው ለትንሽም ህክምና ለትልቅም ህክምና ድርብ ያብር አንበሳ ያስር ነውና ነገሩ የዚህ ሆስፒታል ግንባታ ተምሳሌትነት ከሀገር ያልፋል ያሉበትን የደም ባንክ የኦክሲጅንና የዘላቂ ፍሳሽ አወጋገድ እጥረት በተመለከተም እገዛ እንደሚሻ ግን ተነግሯል።